ዋይ ፊልም ፕሮዳክሽን ከዋይ ኢንተርቴንመንት ጋር በመተባበር የሚያቀርበው የአዲስ አበባ ሀብታም ድንቅ አስቂኝ አሪያን ሰዋል አንፍርፊ ከቤልጅ ፕሮዲውሰር በቅርብ ቀን በሁሉም ሲኒማ ቤቶች የሳክስን ቆን ሸክፈው ይጠብቁ። የአዲስ አበባ ሀብታም ኤዜድኬ ብርሃን ያሽከርካሪዎች ማሰልጠኛ የሁሉም ምርጫ ነው። መምህራኖቹ ደግሞ ብቁና በሳል ናቸው። ኤዜድኬ ብርሃን ምን ማታ ባክሽ ብር የለኝም እ ያለኝማ ኮይን አ በነጻ ለምጣ እንዴ ይ አረ ችግር የለውም እንዴ እሽ በሴት እንቡት ገላ ከምትታለል እስቲ መጀመሪያ ኢዳህ ክፈል ክፈል እ ፍልፈል አንተ ግን አይደብረም አኔ ኩብሩን እየሰጠው ለቤት ክራይ እንድከፍልበት እንጂ ለሰሰኛ ዳር እንድታወጣበት አይደለም። እና እሰጣለሁ 200 ብር እኮ ነው እንዴ? አባራታ ስነሳለ እንዴ? ዘማኔ እኮ ታማኝ ነኝ የታመነ ሰው ብር ተበድሮ በቃ ቁጥር አርጎ እጥፍ አርጎ የሚመልስ ማለት ነው። ብሬን አምጣ ብያለሁ ብሬን አምጣ። ቆይ አንተ ትናንትና ገንዘብ ይዘውታል ነበር እንዴ? ቆይ በቃ አንተ እንደ ዝንጀሮ ኪስ የለም ባገኘው ገንዘብ በቃ እንዴ? አረ
ብር ዘቆጣይ ታረኩ መቼም ጾም ገብታላ እንዴ ጾም በጾም ላይ ማሰበት እኮ እኔ ማን በቃ መተኛበት ነው ጾም 24 ሰዓት ማዲያ ብሎ በቃ ሲት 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 አሁን ቆም ሰላም መስሎኝ ጆሮ አይሰማም ጾሙን ተውከው እንዴ ማን እስከ 11 ምናምን ያው ጾማል አጥ እንዴ እና እላይ ላይ የምንጫጩ ሴቶች የጾም በየአይነቱ ናቸው ሱልጆ ናቸው ተጋሚኖ ናቸው ጆን አንድ ነገር ልንገር እኔ ከዚህ ከሥራ ሶጣ ሰይጣን እኔ ጋር ሥራ ይገባል እኔ አልፈልግም ዝሙት ለምን በቃኝ ስል ሰይጣን ምን እንደሚለኝ ታውቃለህ እየውል ታማኝ ራስህ ለመቅጣት በኮንዶም እኮ ነው የምትጠቅ በኮንዶም ይሄ ማለት ነፍስህን ምን ያክል እንደበደልካት ያሳያል ይለኛል በቃ አልችልም ደደብ ያንተ ድድብና ጥርስ አውጣሽ አገጠጠ አገጠጠ በጣም ባክስ በላት ለማንኛውም ብሬን ዛሬ ነው ፈልገው ደሞ ትላንትና ለጋሽ ሞገስ ሰጥቼላለሁ ወይ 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 ብቃት ባይኖር ይኖር እዚህ ቤት ውስጥ ማንም ማስክ እንደማያስቀምጡኝ ታቃለ ድሩ ነበር ያባረው ስሙን አንተ ቀብሩ ደብረ ሊባኖስ 10 ሰዓት ነው ስለዚህ ለሎንችና 100 100 ብር አዋጡ እኔማ ተልስት ነው መደርሱ ታም ያንተስ እኔ መጀመሪያ ከተሰበሰበው ብር ላይ 200 ብር ላኩ በላቸው ዛሬ ደሞ ወጣት ወዴት ነው ይሄው ስራ ነው ምን አለ እንዳጅ ስራ ይማታ ቢያረጋ ቀለጥ ብየው ነበር ይቀርታ ለንግግር ዛሬ ምሳ ሰርቼ ልጠብቅ አስቤያለሁ ለምን ጓደኞችን ይዛችሁ አትመጣም እና በዛ ታስተዋውቀኝ? እሜሪ በዚህ ጉዳይ ላይ ስንት ጊዜ ነው የምንነጋገረው? ቆይ ምን ብዬ ነው ለጓደኞች የማስተዋውቅሽ? ቤቴ ውስጥ ሴት እንዳለ እንኳን አያውቅም። ከተዋወቅን እኮ 7 ወር አለፈ። ወይስ ታፍርብኛለህ? በጭራሽ። ያው ሳስተዋውቅሽ የተዋወቃችሁ የሚባል ጥያቄ መነሳት አልቀረም። ታዲያ ነገራችሁ? ያገኘሁሽ እኮ ቆሻሻ ነኝ። ከሄለን ጋር ወጡና ሻይ ጠጡ። ደስታው ስራችን እኮ ማታ ማታ ቀን ተኝተን ነው። አይ ዛሬም ቤት ነው የምትውዩ? ታዲያ ሌላ ምን ይችላል? አንድ ቦታ ልክሽ ፈልጌ ነበር። እንዴ ባይገኝ ተምጋ ያለቃ ጆንዬ ምነካ? እባክህ እዚህ እንደው ሻ አታላዝም። ጆን በእናትህ እኔ እርቦኛል እንዴ? እ? አት ተነስ። እሬ የሚያስጠላ ሰው እየመጣ በእናትህ ጆ ምንም ቢል አንሰራምሽ። እቺ አሬ እቺ ግግ ወቲዚር ሜን ሜሮን አብሻነሽ እዴ አረ በእናትሽ አርግብሽ ደሞ ወይኔ እንዴት ነው መታምሪው የመዳን ያለ ምስራ ስታምር ታውቃለህ እንዴ በእናትሽ እኔ ቡዳነኛ እንዳለ የሆነ ነገር እንዳትሆኝ ነው ልትፋልሽ እውነት ተስተካከይ ደሞ አቆሽሽሻለሁ እኮ ነኝ ግሬና ትግሬና በስማ
አንድ የሆነ ጉረኛ ሰው ያለ ቦርጫም የሆነ ካበሮ ሆድ የሱ አይነት መኪና ነው ያንቺ መኪና እና ሁላችን ጀርባችንን እሱ መስሉን ስንሰጥ አንቺን የመሰለች ልጅ ከዚች መኪና ዱብ ስቲ ላጫችንና ልባችንም አብሮ ዱብ እውነት አንድ ነገር ልንገርሽ ሜሪ ይሄው ነይ አይ ስዌርን ልሻለሁ ይሄንን ምክር ለአንድ ሰው ነገር ያላቀ ገንዘብ አለው ብለሽ ጉረኛና ይሄ ቦርጫም ሰው እንዳትጪ አደራሽን እንደኔ አይነት ሰው ዴቨሎፒንግ ሰው ካንትሪ ጆን ዴቨሎፒንግ ምን ነበረ እሱ ጦርነት ያለባቸው ሀገሮች ማለት ኦ በጦር ልብ በቃ እንደኔ ነው ሰው ይሻልሻል ሉነት ስንት ጊዜ መሰለ ከሳኩ በጣም አሳቀኝ በቃ እንፈራረምና አንድ አመት አስቀሻለሁ ሉነት ምን ልርዳሽ ሞገስ ጋስፖርት ጎማ ተልኬ ነበር ሞገስ ምን ባክሽ ያንቺን ስፖርት ጎማ የኔን ለሰው ስጥ ብዬ ሰጠሁትን 200 ብር ይዞ ደብረ ሊባኖስ ላጥ ብሎልሽ በእውነት ማልኮሽ ነው ግን ጉረኛ ጉራባቸው ጉራባቸው ቀጭ ነው መቼም እኔ እኮ ያመኛል ቀውስ እንደሆንክ ታውቂ አልጠረጠርሽም አምሮኝ ምናምን ንክ ነው ምናምን አላልሽም ነኝ እኔ ደግሞ ቦርጭ ቢሆንም ጉራባቸው ፑሽፕ ጠዋት እየተነሳ አንቺ ትቀሰቅሸዋለሽ ልብስ የሆድ ምናምን ከሰራ ይጥፈት እውነት ደግሞ ቢጎርርስ መብቱ ነው በገንዘቡ ማና አባቱ እዚህ ቅናተኛ ህዝብ የተሰበሰበ እውነት ጎማሽን ፈልጌልሽ ይመጣል ግን አትነግሪውማ ሜሪ አትነግሪውማ ይችላል ደግሞ ኩርዬ ጥሩ ሰው ነው ንገሪው በቃ መኪናው ባላው ራስ በእናታው የሚገርፈኝ ሰው አለ ምንድን ያወራው ማናት ሌላ ነገር ስቀበጣጥር የሰውየው ሚስት ነች የማ የቦርጫም ሰው ይኩራባቸው ታዲያ አረ እኔ ሽጉጣለሁ ሲባል ሰምቻለሁ ሽጉጥ ይኑረዋ ለምን ታንክ አይኑሩ እንዴ አረ ደደ ብለ እንዴ አንተ አረ ባካ አንብብስ ሏሟ ራሷ ተዋበልስቲ ታንክ በግለሰብ ደረጃ አይሰጥም ምን ፈልጋለሁ በእናት ወይኔ ስልክ አወጣች በእናት ወይኔ ስልክ አወጣች ወይኔ ስልክ ወይኔ ጆን ስልክ አወጣች በቃ ያው ነገረች በእናት ሂድ ሂድ ጎማ ነው የምትፈልገው እንዴ ጎማ ነው የምትፈልገው ስጣትና ፈዙ ምን እንደምትል ሰምተሽ እንዴ አንተ ወንድ አይደለም እንዴ? እንዴ በጣም ጠብቅሻለሁ እንጂ። እሺ። እሺ ጂም ሳልገባ ነው ምጠብቅሽ። ለማንኛውም ስትመጭ ደውል። እሺ ሉዬ ባይ። አመሰግናለሁ ምንም አይደል ለሞገስ እንደወሰድኩ ነገርልኝ እሺ ሞገስ ኮትላንድ በመኪና አደጋ አረፈ ምን ከቻለ ለባለቤትሽ ንገሪውና አለክሱ ይድረስ ባለቤቴ እንኳን አይደለም ግን እነግርልሃለሁ የዱቤው ገቻ አርጊው መቻመቻ የመጣሽ ማቻ ምንድን ነው ደሞ ወይ ሰሞኑ ሚታተም ነው አይስዌ ስማ ሁሌ ስልሳ ደርሳ እንዴ ሳስቦ ማታ ሁሌ ስልሳ ደርሳ ትላንት 200 ብር አልነበር እንዴ ሁሌ ተብሎ 3 ተብሎ አላት አረ ተብሎ 5 ይላል ወይ ኮያኔ ነው ሳይንቲፊክ አካይ ነው ስማ ሁሌ ስልሳ ደርሳ በቃ በቃ በዚህ ሁኔታ ከሆነ ፈርዘር አልሄድም እኔ ናት ፈርዘር በዚህ ጸባይ አልሄድም በቃ ማታ ላሳውሳ ኮንሽ ጨበሬ ጋር መጣ ቅን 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 ብላ አይደች አባት ልቁቃለች አንተ አዳ ይሞዮብ ስማ ከሷ ጋር 260 ልበያ 260 ሞላ በቃ ማታ ስትበላ ማውቃልባ አይደል ማምረት እመኝ እንጂ አንተ እመኛ 260 ገብታል አረናና ባላ ምንስ ቆረ ይከራራም ይከራራ እኔ አንተ ቆይ አጋጨ ነገር ሲመሽ ያልኩ ግን አንድ በየአይነቱን አንድ ፓስታ አንድ ፓስታ አንድ በየአይነቱ ሂዳንታ በለኛ አፍት ነው አጂ በእንጀራ ነቃበ እንጂ አላሰልፋ ኮፈሬ ቢ በእንጀራ ሲማው አይደ ገገማ ግባ አሁን ደብል ገገማ እንጂ ነው ቢባል እንደ አንድ ዝም ብለን እንዴ በለው ምን አይነት ተጋትሮ አሁን ነገር በቃ ይከፈል እና ስንት ነገር ከፍለት ይችላል አንተ አረ ጨዋታ ጆን ልጅቷ ላይ ልትሞችባት ነው እንዴ አንተ ደግሞ እንዴት ላለ እንዴ በስንት መከራ ስንት ቤንዝል ባፍንጫና ባፍ ገብቶ ያጠራቀምከውን ገንዘብ ይዛል እንዳት በቱታ እንዳቀር ጆንዬ 5 ሳንቲ ሳታውጪ 5 ሳንቲ ሳታወጣ
ትበዳለህ ግን እየከፈልክ ትበዳለህ ትነቃቃ አንተ ያ ያደሪ እኮ ምንስ ቀልድ ስማውነት እንደ ጆንሽ አምስት ሰዓት ታውጥ ቺክን እጅሽ ላይ እንዴት ማስገባት እንዳለብሽ ያስተምር እሺ አንተ ለምን ትገዛለህ እኔ ለነሱ ካለኝ ሙያ ፍቅር የተነሳ ነው ፍቅር ሲትል ፍቅር ሲትል ወጥ ቤቱ በፍቅር አምሯል በእናንተ ፍቅር እውነቴ ነው የምላችሁ ሪሊ ወጥ ቤቱ ስለናንተ ደክሟል አረ እንብላበት ሪሊ ወጥ ቤቱ ስለናንተ ለፍቷል ሪሊ ወጥ ቤቱ ስለናንተ ፍቅር አብዷል ጀምሬ ነው የምላችሁ መልካም ነው አሁንስ በጣም አስጠላችሁ እጭ አቤቱ ጌታ ሆይ በመጠጡ ፈዞ በአልኮል ደንዝዞ ዛሬ እንኳን ባረፈ ባልመጣ ሴት ይዞ አሜን ምንድን ነው ትንከባለል ምንድን ነው ምን ከአዋሽ ፓርክ ነው እንደያመጣ ምን ነው እዛ ታቃታለ እንዴ ስትግጥ ቮልቮ እ መቀኛ ጎረቤት አለኝ ምን አምና አላልኩሽ እሱ ማይሰካብኝ ኮረሪ ማይሰካብኛል በቃ ማልችለው እቺ ደሞ ቶፖችን ትውለታችን ነች የፈለሽ መጠቀም ትችያለሽ አረ አንቺ ተቀሚያለሽ እኔ ደግሞ እቆጥቁ ትሻል ያማ ወይ አንተ ሁለተኛ ሴንታል ገዛ ማለት ማን ገዛ እና ግብዣ ነው የሱ ግብዣ ይነቀል ግብዣ አለ አረ ወደዛ ወደሽ ግን ቤቱ ቤት ግን በጣም ታምራለች በጣም እንዴ ስንት አለፍቶበታል ነው ስለሽ እቺ ደሞ አለይሻት እቺ መኝታ ክፍላችን ነች እባክሽ ተጋብዢ ጆኒ አለሽ ምን ሆናችሁ ቆያችሁ
አይ ሄኖ ዝሆን ከመጣቀል ሲያጋ ተጋርሞ እንዴት አርጊ ላትነስ እዩ ደሙ ሰው ሲያቀል ላይን ይሉን ገረባ ነገር ሚገርም ባገራው እንዲያላት እጭ እሺ አሁን የነገር ናጋጭና ለስላሳ ምንም ይዘን ይዳ ማን ነው አረ ለስላሳ አንተ ሰውዬ ሞቷል እንጂ ታማለ ተመልክ መሰለ እንዴ እኔ ደሞ ገንዘብ ይያሉጣ እንደሚታነቅ ሰው አንቺ ማውሌ ባሮጅሽ ነው የምትወጪ እሺ እኔ ወከየው ነገር አረጋለሁ ይዘን ይዳ አንተ ተገዛ ወሳደር ማለት በሉ ይከተል ለኔ አባረከው ለኔ አባረከው ምን ሆነሻል አይቆጭ ለጆኒ ስጡሎ ታሜሩ ይዘጣው ታንኪ እንኳን አለ በዛው አበለጠው አባስ ቢሞታል ወደም ማነው ደምያሳዝለኝ ታሜብር ነው ሞገስ ማን ነው? ይሄ ጋሽ ሞገስ ለክሶ አይደል እንዴ? ለሳርሳችን ሰው መጠጡት ምን አይነት አንበጣ ቤተሰብ ነው አክ እርጭቆ እንዳለ ፍልፍሽ ዝም በል ችግር የለውም በል በለ በለ ችግር ቆሎ ሞገስን ታቁት ነበር እንዴ? ታቁታላችሁ? አለቃችን እኮ ነው ሞገስ። ያኔ የዚህ ልጅ እዛ ጋር ያለው ልጅ ታዲያ ከልጅ ታቁ የሶስታችን እሱ አለቃችን ነው። ይገርማል። ያ የመኪና አደጋ ሊደርስበት እንደ ትላንትና 200 ብር ለዛ ልጅ ሲጠልም ቢየ ቁጥር አድርጊ 200 ብር ይታይ 200 ብር በጋራጅ ደሞዝ የሰጠው ያ አደጋ ደረሰበት። ማን ማን የጠበቀው ሰው አለ? ያው እሱም ሞተ 200 ብሩን ቀለጠ ማለት ነው። ለምን እና ለማን እንደማለቅስ እሱ አላውቅም። ሰውየውን ከስሙ በስተቀር መልኩን ራሱ አላውቅም። ምናልባት ውስጥሽ ያለው ነገር ሁሉ የሚያስለቅስሽ ቤተሰብ አካባቢ ወይም ቤት ችግር አለ እንዴ? ቤተሰቦች አልፈዋል። በጣም ይቅርታ። ስም ግን ማን ነበር? ጆኒ ዮሐንስ ይባላል። ከመጣው ቆየ። ትንሽ አትቆይ? አሁን ቤተሰቦቹን ቆይ ስታስበው በጠይቃቸው ይሰጡኛል አይሰጡኝም። አንድ ነገር ልምከር፣ የወንድምነት ልምከር። ብር ለሰው ልጅ ስትሰጥ አስፈርም። ያለዛ ያው እንደኔ ነው መቀልጠው። መስከር ችግር የለም። ምን አይንጠረኝ። እነዚህ ጓደኞቼን አመጣለሁ። እሎሽ 200 ብር ፍንፍቅ አይገዛበታል እኮ ብርና 200 200 ብር አይደለም እንዴ? 100 ብር እኮ ወይኔ ወንድሜ፣ ወንድሜ ለ200 ተገመል ወንድሜ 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 ወን
ሃይ ሚሚ፣ እንዴት ነሽ? እንዴት ነሽ? ለነትሽ ሰላም ነው? እንዴት ነሽ? አለሁልሽ። ተነሽ፣ ሰላም ነው? የስ ማሚ፣ እንኳን ደስ አለሽ። እንቀምጡ። በጣም አመሰግናለሁ። ቴንክ ዩ ቬሪ ናይስ። ሄይ ዘያ ጀመረ አጥያ አስራ አምስት ቀን እኮ አለፈ እንዴ? በዚህ በጉዳዩ ቢዚ ሆኜ ነው ስሯሯጥ። አንቺ ግን በጣም አምሮብሻል፣ ቀንተሻል፣ ሬድ ሆነሽ የለ እንዴ? ታዲያ እዚህ ቤት ውስጥ እየዋልኩ መቅላት አይደለም ፈረንጅ ባልሆን ይገርምሻል። እኔ ሊያ አንድ ያልሽኝ አንቺ አንቺ አሜሪካ ልትሄጂብኝ ነው። ግን እኮ አቀናሽ ባላረግዝ ኖሮማ አይንሽ ላፈር ነበረ። ይብላይ ለሱ ነው የማዛች አሜሪካ ምድር ልግባ እንጂ ስኖፕ ዶግ ነኝ መስለን ጆርጂ ባላሳፍረው። ሜሪየምች ዊ ዊ ዊ አሜሪካን ኤምባሲ ገነት መግባት እንኳን እንደሚከብድ አይመስለኝም። ያለው ጥበቃ ፍተሻ፣ ይሄ ካሜራው በየቦታው እኔ ልነግርሽ አልችልም። ይሄ ቦምብ ማፈንዳት ሆቢ የሆነ ሰውዬ ቢላደን እሱ እንኳን ሞቷ እንዲም እንደሚፈልግ አላውቅም። ብታይ ጥበቃ ጥበቃ እንዳይመስልሽ። የባልሽ ስም ማን ነበር? ወናሽ ይጠፋኛል። ኒኮላስ ነው። ኒቆዲሞስ ማለት ነው። ውይ መቼም እግዚአብሔር ከዚህ ሀገርና ከዚህ ህይወት ውጭ ሲለኝ ነው እንጂ አቤት የጠየቁኝ ጥያቄ ክብደቱ፣ ጠቅላላ የጠየቁኝ ጥያቄ ስለባል ምን አሉሽ? ዋት ሂዝ ፌቨር ፌቨር ሙቪ ብለው ሲሉ ጉዲፈቻ ሄድሽኩት። ኒኮላስ ራሱ እንዴት በሳቅ እንደሞተ ወይ ሊስቲ በናት ሲያስቂ ሌላ ምጠይቁሽ። እች ፌቨር አትቀርም። ዋት ሂዝ ሂዝ ፌቨር ፉድ ብለው ሲሉ እኔን ያሉ ይመስሉ ዱለት በሳቅ ሞቱ ብታይ ሁሉ የእውነትም እግዚአብሔር ጸሎት ይዝ ሰምቷል። እና መቼ ሆነ በረራው? በናት የፊታችን አለ ደስ አይልም? በጣም ባልሽ ግን ምን ይላል? ብታይ መኪናው እስከገባን በኋላ በመለስኩት መልስ ተደስቶ ነው መሰለኝ። ዩ አር ሞሮን ብሎ ሲለኝ እኔም ፈገግ ብዬ ቴንክ ዩ። አንቺ ግን እንዴት ነሽ? ምን አዲስ ነገር አለ ነው ወይ? ዘንድሮም ጂም እና እዚህ ጅቡ ሰውዬሽ ቤት ነው የምትውይው? ምን አዲስ ነገር ይኖራል ብለሽ? ቆይ ግን ምንድን ነው የሱ ሰውዬ ሀሳብ? ቢዝነስ እንዳትሰሪ ከከለከለሽ፣ እንዳትማሪ ከከለከለሽ ምንድን ነው የሚፈልገው? ቆይ እንዴት ነው ህይወትሽን መለወጥ የምትችል? አንዳንዴ ከዛ ህይወት አውጥቶ ስለመጣኝ በጣም አመሰግናለሁ። አንዳንዴ ግን ከዛ ህይወት መውጣቴን ራሱ እንደ ትልቅ ስህተት ቆጥ ስት በራሴ ገንዘብ እንደፈለግኩኝ የራሴን ህይወት መምራት ችል። አይዞሽ፣ እግዚአብሔር ያውቃል። ደግሞ ሁሉም ነገር እኮ ለበጎ ነው። ሻም ተረጋጊ። በጭራሽ። ወይኔ ጉዴ፣ ሰዓቱ አንቺ እንዴት ሄዷል? አረ ቤት ሂጅ፣ የማስተካክለው ነገር አለ። ሸለኝ ይልቅ ቶሎ ቤት አለ። እኛ ጋር ባለመሆን በወር 357 ብር ነው የምናስከፍለው። 357 በወር ጨረፋት። እንዳንቺ አይነት ምን ልበልል ሴት ባገባ እንዴ ልም ብሎ አይጠፋልኝም እንዴ? በቀን መክፈል እንችላለን? በቀን ይቻላል። በቀን 35 ብር። በቃ እኔ እሱን እከፍላለሁ። ድሮ ማ ሊከብል ነው ግን በዚህ ቱታ መስራት ይቻላል? በእሱ አይቻልም። ምንድ ቱታ ቱታ አለ እንዴ? እኛ ጋር የስፖርት ልብስ ቱታም ጫማም እንሸጣለን። አለን እንዴ? ማለን እንሰራለን በቡታ። አዎ
ሰላም። በጣም ከባድ ነው። ጂማ ያስፈልጋል። አንዳንዴ ለሰውነት እንቅስቃሴ ባለው ለክሶ ላይ ተጀምሮ ነው ጨዋታ ሳንጨርሰው እኔ ጥሩ አዳማጭ ነኝ። በማንኛውም ጊዜ ሀሳብሽን ልታካፊኝ ትችያለሽ። እስቲ እናያለን። ለማንኛውም ስልክህን ስጠኝ። 09 11 65 ነው የምታስበው? ስለሚስቴ አግብታል? ምን አስደነገጠሽ? በጣም በጣም ያስጠላኝ ነገር ቢኖር ካገባሽ ሰው ጋር ቢዝነስ መስራት ነው። እስከ ተከፈለሽ ሚስት ቢኖረው ባይኖረው አንቺ ምን አገባሽ? እንዴ እንደዚህ ሆኜ መቀር ይመስልሃል እንዴ? እኔም እኮ አንድ ቀን የራስ የሆነ ባልና ህይወት ይኖረኛልሽ። ወራትሽ ነው እንዴ? ደፍሮ ሴተኛ ዳር የሚያገባ ያለ ይመስልሻል? እሱን እግዚአብሔር ነው የሚያውቀው። ቆይ አንተ በቤተሰብ ነው እንዲያገባው? አላገባው። ግን አሪፍ የሆነች የቤት ልጅ ብታጋጥመኝ ያኔ ናራሽ። እንግዲያውስ ወደ ገጠር መሄድ ነው? አይ እንግዲህ ትንሽ ቢስ ሰጧቸው አትቻሉ? ቤተነሽ ውጭ ዶሮ ዝም ብለሽ እኮ ነው 7 ወር ሙሉ ጊዜሽን ያቃጠልሽ። እርግጠኛ ነኝ አንቺም እንደኔ አንዱን ፈረንጅ ጠብሰሽ ቢሆን ኖሮ ዛሬ ታይዘን አሜሪካ ነበር። አይ ልጄ፣ እሱ ቀርቶብኝ። እኔ እኮ አንዳንዴ ለምን ቤቱ እንዳስቀመጠኝ ራሱ ግራ ግብት ነው። ይሄ ምን ግራ ያጋባል? ብዙ ሀብታሞች እኮ ከሚስቶቻቸው ውጪ የሚያደርጉት ነገር እንዳይታወቅባቸው አንዷን ሴተኛ አዳሪ አፈቀርኩ በሚል ሰበብ ወይም ደግሞ አንዷን የቤት ልጅ ቤት ተከራይታ አስቀምጣ እንደፈለጉ ያደርጋሉ። አንቺ እንደውም ቢያንስ እድለኛ ነሽ፣ ሚስት የለውም። ወይ ወንዶች ግን ወይ ወንዶች! እግዚአብሔር ግን መጀመሪያ ሴትን ነበር መፍጠር የነበረበት። ስለዚህ ኩራባቸው ላንቺ ምንም ፍቅር የለውም ነው የምትይኝ? ሲጀመር ኩራባቸው ስለ ፍቅር የሚያስብበት ሜዱላ አለ የለው? አረ ሜዱላ! ይሄን ደግሞ ማን ነገረሽ ሲሉ ሰምቼ ብቻ እዛች አሜሪካ ዛሬ ልግባ እንጂ የመጀመሪያው ስራዬ ትምህርት መማር። ሄሉ፣ የእኔም ቢልልኝ እኮ ኮምፒውተር መማር እፈልግ ነበር። ትማሪያለሽ፣ ለሁሉም እኮ ጊዜ አለ። እንዲህ እንደቀለዱብንም አይቀር። ወይኔ ኒኮላስ ደወለ። ሄሎ ኒቆዲሞስ ላቭ፣ አም ፋይን ሆው ዳር ዩ ሚ ኤንድ ሜሪ ካፌ ድሪንክ አናናስ ጁስ ኤንድ ቲ ኢቲንግ በእናትሽ ሚልዬ፣ በእግዚአብሔር ተቆራጭ ምንድን ነው በእንግሊዘኛ? በእናትሽ ኢቲንግ ብሬኪንግ ኬክ። ኦኬ ኦኬ። የስ ኦኬ ኦኬ። ምን ያስቅሻል አሁን? ያስቃል። ወይኔ ሰዓቱ እንዴት ነው የሄደው? በእናትሽ ገና ፓኬጂንግ አለብኝ። ተነሽ። ወይኔ ጉዴ፣ ገና ሳትሄጂ እኮ ልትናፍቂ ነው። ይሉ አንለያይም እኮ።
ስራ እንዴት ነው? ወለን እንገባለን እንግዲህ። ራት ላቀርብልህ? No, thank you. But it's even the child. ምን? ኦሆ! ሄለን ዛሬ ሄደች? ዋው ዋው! ተገላገለች። አስበኛል ግን ከዚህ በኋላ ነው ምን ደሞ? ቀኩ በብቸኝነት ማበዴ ነው። ታራኒ ምን ላድርግ? ትምርት ልማር ስለም ቢ ስራ ለስራ ስለም ቢ ምትወደኝ መስለኝ ነበር። ለካንተ ሰውነቴን እስኪ በቃ ተጠቅመ እንዳሩጌ ቃል ጥተ ልትጥለኝ ነው ታስ። ምን ነው ታሪ? ስሚ ከዛ ቆሻሻ ከዛ ቆሻሻ ቆሻሻ አትበለኝ። ወደኔ መስላል ቆሻሻ ውስጥ ነበር ነው ደሞ አንተም ቆሻሻ ውስጥ ትልገሰከስ መሰለኝ ያገኘኸው። ዝም በል ክፍታ። እዛ መንገድ ላይ ለመርሽውን እዛው መንገድ ላይ ዛሬ ደግሞ ያለው ወትሮ በጣም አረፈደ። የመጣ ይምጣ ግን ይሄን ጸባዩን ማስቆም አለብን። ብሩ መጫወቻ አረገው እኮ። እኔ ምን ያገባኝ ስለ ብሩ? እኔ ስለ ጆሮዬ ነው። የኔ ጆሮ በቀለጃ ሆነ እንዴ? እሱ ባመጣ ቁጥር ሲጥ ሲጥ ቢያደርግ ዘላለም ያልጋ ድምጽ እየሰማው ሰው ውጪ ደና አደርክ ሲለኝ ሲጥ ሲጥ ነው የሚሰማው። ምን ነው አረፈደ? አንተስ አተኛም? አብዮት ጠባቂ ሰላም አመሹ እጂ ምንድነው ቀልብ ምገፋው? እንዴ ጆን ምን ትሰራለህ እዚህ? አንተ ጭንቅላት ትንሽ አያስብም? አረ የመጨረሻ አይነት ውነት ጆን። እሷ ራሱ የመጨረሻው አንኝ አይደል? አዎ እኮ ይኸውልሽ፣ የኔ ቆንጆ ይሄ በሽታ አለበት። ምን በሽታ? አዎ አንተ ዝተት ባክሽ፣ ውሸቱን ነው። እቺ ደግሞ ነያቺ። አንተ ትንሽ አትማርም? አንተ ምን ሆነ? ገንዘብ እኮ ነው የሚወጣበት። ሄሎ ጆኒ ነህ? አይ አረበሽም። አሁን የለ ከጓደኞቹ ጋር ውጪ እየተዝናናው ነው። ኢሉዥን የሚባል ክለብ ውስጥ ነኝ። መቀላቀል እንችላለን? እሺ መጣ መጣ። Oh,
ሰክረሻል። ነይ ሻንዲ ወደ ውጭ። አቤ ማታ እንዴት እንደከበድሽኝ ብታይ። ሉካ እንደዚህ ትከብጃለሽ? ናራይዞሽ ምንም ነገር አልተፈጠረም። ስራልቴል ነው? አዎ። በሰ በጣም ታምራለች። ጎበዝ ሴት ናት ማለት ነው ያዘች። አረ ሴት የሚባል ታይቶበት አያውቅም። ይቅርታ ትላንት ማታ ውስጤ ትንሽ ጥሩ ስላልነበረ ነው እንጂ ሳካራም አይደለሁም። ይገባኛል። እሺ በቃ እኔ ወደ ቤት ልሂድ። ይኸውልሽ ሜሮን፣ ቤት ሄደሽ ጥሩ ነገር ላያጋጥምሽ ይችላል። ስለዚህ እስክትረጋጊ ድረስ ቤቴ ክፍት ነው። ለነገሩ ምን አማራጭ አለኝ ብለን። በቃ ልሂድ። ከፈለግሽ እንደውይልኝ። እቺ ነገር አጭባት። ተስፋ አትቁረጪ። እንዴ አንቺ ምርጥ ዛፋኝ እኮ ነሽ። ምን እንደሚታይ ታውቂያለሽ። በቃ በመላው ኢትዮጵያ በሁሉም ክልሎች በእኩል ሰዓት የሚለቀቀው እዚህ አጠገቤ የምታዩት ስሙን ከ50 ሴንት ወስዶ ራሱን 5 ሴንት በቃ 5 ሴንት ብሎ የሚጠራው አሹ ወይም አመዱ እና ያመይሉት ነው። እናም ተብለሽ ሞቅ ሲደረግልሽ ነው የሚታየኝ። ወለ ምን ዋጋለው? አታኖቹ እንደሱ አይደሉ አይደሉ። አንተ መስፈን ያለበት ስለ ፍቅር ነው ይሉኝ። በቃ ስለ ፍቅር በቃ አሪፍ ዘፈን እንዴ። አንተ ኪነ ጥበብን አታውቅም። አንተ ደደብ ነው። ኪነ ጥበብ ገብቷል። እኔን አድምታኛል። ውስጤን አድምታለች። ያ አረማ ውስጤ ይሉኝ። ጥበብ እየተፈለቀለቀ ነው። ራዳተር ውስጥ እንዳለ ውሃ ፍልቅልቅ ይላል። እኔ ደግሞ መስፈን የምፈልገው አረበናት ስለ ቀለበት መንገድ፣ ስለ ቀበሌ፣ ስለ ከፍተኛ፣ ስለ ወረዳ፣ ስለ አውራጃ፣ ስለ ክልል በጤና ዝራ ደግሞ ስትሄድ ስለ ወባ ስለ አጎበር ነው። እንደሌላው ዘፋኝ ዝም ብዬ ስለ ብሔር ብሔረሰቦች ዘፍኜ ወይ መሬት
እንዳይሰጠኝ ሁሉም ሰው ወስዷል። ስለዚህ ገራይ ዘፍኝ ይሄን ገራይ ልውሰድ። አንተ ዘፋኝና ሪፖርተር ዘንበለ ስለ ፍቅር እንደማንኛውም ዘፈኛ ዘፍንም እንዴ? እንዴት ውስጥ ጥበብ ውስጥ ልታዝ ይገባል። ጥበብ ነው እኔ አሁን መስፈን ሳይሆን ጥበብ ውስጥ ያለው የኪነ ጥበብ ፍቅር እና ታምቅ ያለው በጥበብ እሱን አውጥ ማውጣት ነው። ደግሞ ታያለህ አሹን አለብኝ ጥበብ እግሬ ላይ ወድቃል። ከምላሴ የሚነቀል ምን ይነቀል? ምን ይነቀል? ምን አለህና ነው የሚነቀል? ምን ያሱ ወይኔ ይበላ በእናትሽ ምኑ በቃ አሁን እኔ በአንተ የተነሳ ለአንተ አሁን እንደ ራዲያተር ስለተንተከተኩ ልዘፍን ይልከን በቃ ያ ምን ልቀውጡ የአሽ የደምጡ አለበት ሮሮ ምንም አልተሻለ ከትሬ ታቋቱ አንተ ውሻ እስኪ አስጠላብነ እጌጆን ረበረወዝ ክች ብሎ ነው የመጣው። አች ሰሚ አልጋው ላይ ወሳኝ ነች። ዝም በል። በአንድ ቀን ሴተኛ ዳሪ ያርካት? ሴተኛ ዳሪ? ኧረ ሴተኛ አንተ የቤት ልጆችስ ቦሎ ስላለጠፉ ነው እንጂ ምን ያው ናቸው? እንዴት አረ እንዴት እኔ ጋር የሚደውሉትን አታ እኔ አታውቁም። ለክ ሚስ ኮል እደውላለሁ። ሄሎ ሄሎ ታሜ ባለ 25 ብር ካርድ ላክልኝ አብረን እንውላለን። አይ በቃ ሾርት ማለት ከዛ አንዷ ደግሞ ትንሽ ትቆይና ትደውላለች። ሄሎ ምንድን ነው? ሄሎ ታሜ ባለ 50 ብር ካርድ ባክህ ላክልኝና አብረን ነው የምናድረው። እና ባለ 100 ከላክላቸው ደግሞ ተዳር ማለት ነው። በቃ ቴ ወረኛ ነህ። አረ ዝም ተውና በቃ ነገሩ ፒስ ሆነ። ሳውን አይቀርም ቆል ታምጣው ወደ ቤት ይደርስ። ምን ልታመጣ ማለት አንተ ከደስ ነው? አዎ ምን ነው? አረ በእናትህ ፈር እንዴ እንዴ አንተ ስታስበው ከዛ ከመሰለ መኪና ውስጥ ወርዳያችን የመሰለች ልጅ ያይት ፓርላማ የመሰለ ቤት ውስጥ እንዴት አንተ ያቺን ልጅ ትኖራለች ብለህ ታስባለህ? ዝም ብለው አሁን ወሰነች ልትመጣ ማለት ነው። ከኩራባቸው ጋር ተጣልተዋል። ታረ እንደዛ አትል ተው እንጂ በቃ አንተ አሁን እንደ ፒንሳ እና ቃል ገና ያለ ፍሊቶች እንዴ ሙሉ ቀን ጥይስ ጠፋ አይደል? ኧረ ችግር የለም ይቅርታ፣ በጣም ስራ በዝቶብኝ እኮ ነው። ችግር የለም ግን ምን በላሽ? ቤት ውስጥ የተወሰነ ነገር አገኘውና እሱን ሰርቼ በላው። ለአንተም ማዘጋጅ ይችላል። ይቅርታ ግን ቤትን ሳላስፈቅድ ደፈርኩ። ምንም ችግር የለም፣ እሱ ሊያነጋ ይቆየን። አሁን ውጭ ወተን እንብላ። እሺ፣ ለነገሩ እኔም ደፍሮኝ ነው አልኩት። በቃ እንቀይር። እኛ ነገ እዚህ ቤት ስመጣ የመጀመሪያ? አረ በጭራሽ! እንዴ ምን ወጣይ ነው? ታዲያ እኔ ለምን እዚህ አመጣኝ? ቆይ አንተ እራትህ ነው የሰማሁት። እኔ እንኳን ከጓደኞቼ ጋር ነው ጣጣኝ ጨርሼ ወደ ቤት ገባሁ። ታዲያ እኔም ነገ መጥቼ አብረን መብላት ትችላለህ? ምን ነው ማለቴ? ለአንቺ አይመጥንሽማ። ለእኔ ማለት በቃ የሆነ ድክም ያለች ቤት ናት። ጆኒ፣ የሰው ማንነት ዝም ብለን ከላይ በምናየው መገመት የምንችል ይመስላል? ምናልባት እኔ እንደምትጠብቀኝ አይነት ሰው ላልሆን ይችላል። እሱስ ልክ ነሽ። ከፒንሳ ወደ ፒዛ። እሺ ጆኒ፣ ምን አይነት ሰው ነው ጆኒ? እድሜው ሲሲንዝሪ ነው ማለት 30 ዓመት ነው። እሺ። ከተግባር በአውቶሞቲቭ ዲፕሎማ ያለው 3 አግብቶ የፈታ የ5 ልጆች አባት። እንዴ? ኧረ ስቀልድ ነው። ስለ ሜሪ ነገርና ሜሪ 25 ዓመቷ ነው። አላገባችም፣ ልጅም የላት። ትምህርት ቤት እንደ ጠንቋይ ቤት ነፈረው አሉ። በትምህርት እንኳን ብዙ አልገባውም፣ ግን እንደምንም ሃይስኩል ጨርሻል። ስራስ ምን ነው? ስራ ስራ
የምትኮራባቸው ኢንተርኔት ቤት ነበር የምሰራው። እኔ እንግዲህ ቤቴ ኮምፒውተር የለም። አረ ምንም ችግር የለም። ቤትን በጣም ወድጃታለሁ። ማለት ቤት እየበላሽ ነገሮች ቶሎ የሚሳኩልኝ አይመስለኝም። ቶሎ ስራ መፈለግ አለብኝ። አትሊስት እሱ የሚሰጠኝን ገንዘብ እንኳን ሴቭ አድርጌ ቢሆን ኑሮ ለትንሽ ጊዜ ይጠቅመኝ ነበር። ለነገሩ እሱ የሚሰጠኝ ገንዘብ ይቅርብኝ። ለማንኛውም ከእግዚአብሔር ጋር ቶሎ ከተሳካልኝ ቤትህንም አልጋህንም በጊዜ ይለቅልሃል። እንዲህ ነገሮች ቶሎ ይስተካከላሉ ብለሽ ማጠብቂ። ደግሞ ብሩም ቢሆን ያለን ሼር እናደርጋለን። ደህና ደር። ይቅርታ። ደህና ደር። ከቺ ጋር መጣ። በእውነት ቆንጆ ነች። የእውነት ቆንጆ ነች። ለምን አንተ እንዲሁ በቃ ወደ ውስጤ ወደደ። ለምን አከፍልላቸው? ዱቢያቸው የእሱ ጓደኞች ለምን አከፍልላቸው? ምን ይታል? አሁን የተለመደው አንቺም እኔ የምለው በዱቤ ነው እንዴ የምትበሉት? ያው አንዳንዴ ግድ ይላል። እንደዛ ከሆነ ብር ሴቭ አታረጉም ማለት ነው። አረ እኔ እና አሸብር እንኳን እናረጋለን፣ ግን አንዴ የተረገመ ጓደኛ አለን ታማኝ የሚባል ብታየው፣ ብሩን በጠቅላላ የሚያጠፋው ለሴተኛ ዳለ። ይታይሽ እስኪ ይታይሽ፣ ምን እንዳስነኩት እንኳን አላውቅም። ያውልሽ እንደውም ሰላም አቆየናችኋል። የማታ ከስተመር እኛ ጋር መኪና ልታሰራ አትመጣም? በስማ እንዴት ታምራለች! በስማ ምን ይመስለች ሴተኛ ዳሪ ቡርቱካን፣ ቡርቱካን ታውቂያለሽ? ቡርቱካን ነው የምትመስለው። እኔማ ምን ይመስለ ግጥም ግጥም ይላታል። ሂድ እባክህ። አይ ቆይ፣ ምሳ ነው ከምሳ በኋላ። እስቲ እንስማ። ቤትና መኪናሽ የመልክሽ ማማሩ ለካ በገላሽ ነው ሲሰማ ሚስጥሩ። ጆን አዛሬ ዝም ብሎ ይዘዋሉ። የምስራች ምንድን ነው? ተከፍሏል። ምኑ ነው አትበሬ። አንተ በላው እኮ ነው የከፈለው። ሰው እዚህ ቁብ እየገባ ቲቪ ሶፋ ምናን ይገዛል። አንተ ሶፋ የሚያክል ቂጥ ይዘህ ትዞራለህ። አንተ ምን ነው እኔ ላይ ባሉ ሆነ ቂም ይዘሃል። በምናው አንተ ሆድ ይታያል። በምናውን ቅርብ ሳበያይ ነበር ታል እንጂ እንዳለ ክብት እኮ ነው ነገሩ። ጥርስ አይኖረው እንደዛ ይበላ ቢኖረውማ። አይ ለማንኛውም ተጫወቱ። የሚጠጣ ምን ይምጣ? አደ ጥርስ አስደፍነው እንብለ።
ድንበር እኔ እኮ ያንቺ ድንበር ነው ያንቺ ድንበርሽ ደብሮሽ አልሽ አይደል? ኧረ በጭራሽ። በተለይ መሳበላላችሁንማ በጣም ነው ወደድኩት። ስንት ጊዜ መሰለ ከሰው ጋር ተገናኝቼ እንደዚህ ስጫውት። በጣም አመሰግናለሁ ጆን። ኧረ ችግር የለውም። አንድ በኛችን ዛሬ ስራ ቦታ መጥቶ ስራ ምናምን ይፈልግልሽ ነገር አለ። እና ምን ሲሰሙን ደው ይነግራሉ። አልነገርኩም ለካ። አንድ ሄለን ዘመድ እኮ የመኪና መሸጫ ከፍቷል እና እዛ በሽያጭ ሰራተኛነት ሊቀጥረኝ ከሰውየው ጋር ተነጋግረናል። ኦ በጣም አሪፍ። ታዲያ ይሄ ማለት ላንድ ሮቨር ብቻ ማለት ነው ነገር? ምን ነው ማለት ነው እንግዲህ ቤት መከራየት አለብኝ። መማር የምፈልገውም ነገር አለ። እንጃ ብቻ እንዴት እንደማረግ ግራ ግብት ብሎኛል። አይዱሽ እግዚአብሔር ያውቃል። እንተጋገዛለን። ጆኒ? አቤት? ሁል ጊዜ በዚህ ሰዓት ነው የምተኛው ወይስ እኔ ከመጣሁ በኋላ ነው? አረ ከሰው ሀሳብ በፊት ተኝቼ አላውቅም። ለምንድን ነው እስከ 7 ሰዓት ማተኛ? ከስራ ደክሞ አይደል እንደምትመጣው ታስባለህ? ማሰብማ ይትቀራል ብለሽ ነው? ለአንድ ለራስ ምን ያሳስባል? እሱ ልጅሽ ስትወልድ ትደርስበታል። ወይ ልጅ ምን ነው አግብተ መውለድ አትፈልግም? እሱማ ይትቀራል ብለሽ ነው? ግን አዲስ አበባ ውስጥ ትክክለኛ ጸጉር ያላትና ትክክለኛ ሴት ከመፈልግ ነዳጅ ማውጣት ይቀላል። ግን ልጅ ወለድኩ ሁለት ሴት ልጅ ወልደ ሲለኛል። እኔ እንጃ ወንድ እንኳን ወልጃለሁ ብትል መልሽው ማለት ነው ይመስለኛል። ልጅ እንኳን ልጅ ነው። ዋናው ነገር ጤነኛ ልጅ ስታይ ነው የሚባለው። እሱስ ልክ ነሽ። እኔ የምለው ግን የሴት ጓደኛ ምናምን የለህም? እዚህ ቤትም ሲመጣ ማንንም አይቻላቅም። ስልክም ስታወራ አልሰማ ነበረችኝ። ከአንድ አመት በፊት ተለያየን። ምን አለያያችሁ? ውሸት ወይ ውሸት ወይ ውሸት ወይ ውሸት። ቀዳዳ ታውቂያለሽ? እኔ ደግሞ ሲፈጥረኝ ውሸታም ሴት አይመች። አይዞ ወደፊት ማታሽ ታቃጥ ማለት እስቲ እናያለና። በነገራችን ላይ እሁድ ልደቴ ነው። ያሁን እሁድ እቤት ሻማ ማብራት ይፈቀድልኛል? ይቻላል፣ ግን አድራሻ መጋረጃ እንዳታቃጥይብኝ። ደህና ደር። እንደዚህ ነው ግን የሚያምርብሽ። ለራስሽ ብዬ እኮ ነው። ኋላ በራሞትሽ ማን ተጠያቂ ልታደርጊ? እቤት ውስጥ እኮ የሆነ ነገር ሰራ ብዬ ምንም የለም። ለዛ አር ቀድሜ ደወልኩልሽ። ችልና ለራስ ደግሞ ይነቃል። አዲሱ አለቃችሁ እንዴት ነው? ምንም አይልም እባክሽ። ሳላስፈቅድ ነው የመጣሁት። መሄድ አለብኝ። በጊዜ ትመጣለህ አይደል? አዎ። ምን ነው ድብርቱ ገደለሻል? አሁን ማሰኞ ደረሰልሽ እኮ። ችግር አለው ማናለሽ? ከታም ቻለሽ ማለት ነው? ያዥ ከቤት ሆነሽ ከምትልሽ ሲኒማ ግቢና ፊልም ይሄ ሻክሳክ። ያው ብዙ ጊዜ ቤተክርስቲያን እመላለሳለሁ እና ስብከትም እጽፋለሁ።
ያው ግጥም እንደምጽፈው ሁሉ ማለት ነው። እና ይገርምሻል ኢትዮጵያን አይደል ላይ እስከ ሶስተኛው ዙር ደርሻለሁ። ሰርጸ ተሳክቶልሃል ብሎኛል። የሺ የሺ ራሷ ይሄን ሙዚቃ አንተ ስትዘፍን አይኔን ጨፍኝ ነው የሰማሁት ብላኛለች። እኔ ራሴ ካሜራ ባሉ እኔ ስዘፍን ሲያለቅስ በአይኔ በብረቱ አይቻል። ግን ይገርምሻል ህዝብ ራሱ ይሄ 800 በሚባለው ቁጥር ኤስኤምኤስ አዎ በሱ 1.5 ሚሊዮን በቃ ከዛ በላይ የሚሆን ሰው በርታ ጠንክር፣ እንዳንተ አይነት ዘፋኝ መቼም እንደገና ሊፈጠር አይችልም። አንተ ይህን የመሰለ ድምፅ ይዘ ያንተ የድምፅ ከለር እኮ ከአፍሪካ ህብረት ባንዲራ ጋር ይመሳሰላል። አፍሪካዊ ይዘት አለው። ደግሞ ቶንህ ከሆነ ከውጭ ዘፋኝ ጋር ማን ነበር ስሙ መሰለሽ? አፌ ላይ ልኳል እኮ። አዎ ከቢልጌት ጋር ይመሳሰላል። እና የሚገርምሽ ነገር አሁን መስራት በጣም የሚፈልገው ነው። ስሜቴ የሚገፋፋኝ እንደዚህ በጣም ብዙ ህዝብ በተሰበሰበበት ማለት ምን ነበር የሚባለው? ብዙ ህዝብ በተሰበሰበበት በኮንሰርት። አዎ ከሱ ሰውዬ ጋራ ቅዱስ ጊዮርጊስ፣ ፈረሰኛው ጊዮርጊስ ከሱ ጋር መስራት ፈልጋለሁ። ደግሞ እንደምንመጣጠን እርግጠኛ። ግን ከቤተሰቦች ዘፋኝ የሆነ ሰው አለ እንዴ? ዘርማን ዘራችን ስልሽ ይገርምሻል፣ እናቴ እንደነገረችኝ እንደውም የአክስቴ ልጅ፣ የአክስቴ እናት፣ የእናቴ እናት፣ ያ ሁሉ አልፎ ልጅ ጎረቤት ከእኛ ቤት ግድግዳ ጋራ የተገናኘ በሙሉ ዘፋኝ ናቸው። እንደውም ቢዮንሴ ራሱ የእኛ የዘር ቅርንጫፍ ነው ትባላለች። ቢዮንሴ አሁን ግን ቅርንጫፉ ተሰብሯል። እንቅልፍ እምቢ አለኝ። ነይ ቁጭ። Upstairs plumbing, you don't want to know. Talk to me about something important. How are things with you? They're great. Feel wounded in the bar. Yeah, I tell him my day for her tarik. Tawaddedu. Kaza tatallu. Kaza tataraku na tagab. Kaza uchi fikr fil min alle. Ya nagaru menum illa. Gin inda fikr fil kullu nagar fatam bilu. Adifar? Lam. ፊልሙ ጀመረ ወሃኛ ደቂቃ ስለሚሳሳ ድንቆይ ሲኒማ ቤት ኮንስቲጂ ምናምን አብረሻት ትጂ የሴት ጓደኛ ቆይ ታሽ የለኝም የነበረችውም ውጭ ሄደች። ብቻኝነት ይከብዳል። አሳዘንኩ። አይዞሽ ብቻሽን እንኳን አይደለም ያለሽው። ፊልሙ አሪፍ ይመስላል። ቆንጆ ፊልም ነው።
ስጦታዎች ይለያቸው። እሱኛ ያሸብር ነው፣ ይሄኛው ደግሞ ይሰማል። ከነሱ በጣም አሪፍ ጊዜ አሳለፍ። ደስ ብሎሻል? በጣም ብድር መላሽ አድርገኝ ጆኒ። ነገ እንግዲህ ለጥሩ መንፈስ ወደ ስራ ማለት ነው። ምንም ጠረጠር የለም። ምን ነው ይሄ ሶፋ አልተመቸህም አይደል? አልጋህ ልልቀቅል? አረ እኔ እንደዛ ማለት አይደለም። ደግሞ ለእኔ ስትለፈልፍ ነው ብታድር። ማኔ ምን እያልኩኝ መቼ ነው አልጋዬ ላይ የምተኛው? ምናምን ማለት ነገር ነው የምትለው? አይ እቺ እንኳን ያንቺ ፈጠራ ናት። ፈረሬ ነው ካላ ምን ከርቻ ስማል። ደክሞሽ ነው መሰለኝ። ስንት ሰዓት ሆነ? አራት ሰዓት ለ ሰባት ሚስኮል። እርግጠኛ ነኝ እነታም አይናት። ስፒከር ላይ አርገው። ስፒከር ላይ አርገው። ታሚ ጆን ሰላም ነው? መቼም ማታ የሰጠሁሽን ኮንዶም እንዳለ ጨረሰሽ ገርበሽዋል አይደል? ስማ እኔ በኩራቴን ጉምልል እያልሽ ነው። መጣለሁ። እሺ እኛ እኮ ስትጠፊ ጊዜ የት ሄዳለች ብለናል። ግን ጎበዝ ነሽ ከዛ ህይወት ወጥተሽ ለዚህ መብቃትሽ። አይዞሽ ጁዲዬ፣ አንቺም አንድ ቀን መውጣትሽ አይቀርም። ግን ይሄ አስሬ መታገቢ የምትፈጪው ነገር አቆም። ጁዲየሙ ቻውን ያሹን እንኳን ጠበቅ አርኪ። ዝም ብሎ ማጥበቅ አለ እንዴ? ወንዶች እንዲህ እንደቀለዱብኝማ እኔም ሳልቀልድባቸው በቀረው ታኛለሽ። ሜሪ ሙች ይሄኛውንማ እሰራለታለሁ። ጁዲ እንደው በፈጠረሽ ለታማኝ አምልጦሽ እንኳን ስለኔ ማንነት በፍጹም እንዳትነግሪ። እሱ ከሰማ ለጆኒ ሊነግርብኝ ይችላል። አረ ችግር የለውም። ቆይ ግን አንቺ እንዴት አድርገሽ ፍቅር ብታስይዥ ነው? እባክሽ እንዴት ተጃጃለው? ወይ ግን ብታይ ስለ ቀድሞ ማንነቴ ለመንገር እንዴት ጭንቅ እንዳለኝ። አሁኑኑ ብትነግሪው ነው የሚሻልሽ። ጊዜው በረዘመ ቁጥር ነገሮች እየከበዱብሽ ነው የሚመጡት። እሞክራለሁ በደንብ ፍቅር ሳይዘኝ። Let's go.
አምላክ ይሄን የጀመርኩት ሙዚቃ ከሰው ጆሮ አድርስል መስፈንን ፈልገው ለመሬት ምናምን ሳይሆን ለኪነ ጥበብ ነው። ውስጤ እንደ ራዲያተር ለሚን ተከተከው ጥበብ ነው። ከነዚህ ቤተሰቦች አንዱ አድርገኝ ባክ። አንተ ምንም አትበለኝ። ይሄ ሙትቻ ደግሞ ስለብል እና ከደባልነት አውጣኝ አምላክ። አሜን። አሽዬ ሰላም ስማ አንድ ምርጥ ምርጥ ዘፈን ከመንገድ ሲመጣ ገዝቼላለሁ። ተቀበል አሸኔ ጓዳ የኔ ደባልተኛ ጓዳዬን ያሞቃል እንደ ሰራተኛ። ደህና መሽ ፋዘር ፋዘር ትኒ ፋዘር ፈልግልኝ ምን ደውሎኝ ምሎክ ማን እየተጠቀምንበትን ኮንዶም ማን እየታየሉ ለምን አየት ነው ማውቅ ለያንተን ኮንዶም አይተው እኔ ራስ ላይ ፈልጋ የታረ የለም በእናት አይቻለሁ እንዴ ተጠቅመናል እንዴ ማታ ለሶስተኛ ጊዜ ምን ረሳሁት ወይኔ ጉዴ ወይኔ ወይ ቶ ቶ ታቢ ቻው አንቺ አንቺ አስኪ ምን ሆነሃል ስንት ኪሎ ነሽ? 50 50 ከስተሻል እኮ አትበይም እንዴ? ዳይት ላይ ነኝ። ያምን ዳይት ነው ያገኘሽውን ጣጭ? ወይኔ ታስላለች። ያበር ካንተ ጋር ምጣም። እንሰል ስለቴ ሰመረ እንሰል ስለቴ ሰመረ yes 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 ቆይ ምን ላርግ? ተቀበል። ምንድነው መቀበል? ድሮ ነበር እንጂ በኮንዶም መቅመስ አሁን ምን ያደርጋል መተከዝ ማልቀስ። አረ በእናታሽ ተው ግን ምን ነው? እኔ ቆይ ወንድም አይደለም ታረለም ስንት ነገር አብረን አላረገ ከባገረ። አረ ወይኔ እንጂ ፍሬንዶች እንዴ ባላልታይ እንዴ በልሽ ነርቦኛል። አረ ወተመሳል ብላ ምሳና ምክር ከቤት ነው ሲባል አልሰማም። ወይኔ ጓደኞቼ ተበላሹ። ፎቃ ሲይዘ ጭራሹ ነው ፈልጣይ ንግግር ጀመረ። በሚቀጥለው ደግሞ ቀኔ ዘረፍልኛ ታምራ ምሳምቻለሁ። ታምራ ምን ላርግ? ለምን ታገልኝ ነገር እንዴ? ታምሜ እንደዚህ መሆን የለብህም እኮ እንዴ እንኳን
ስማ፣ ምንም ምሳታቁ እንደዚህማ እንዳትሆን። ደግሞ እኮ ሴተኛ አዳሪዎች ጠንቃቆች ናቸው ሲባል እሰማለሁ። እንደናት እኔ ማለጠዋ ሲሆን ዝርክርክ ነገር ነች እኮ አለ። የታውቀን እንዴ? የታውቀን ሆኒ አይበሽ። በቃ ለማንኛውም ስማ፣ ሶስት ወር እኮ ማለት ቅርብ ጊዜ ነው። ደግሞ እኛ አብረን ነው አለን። እንዲያው ከጎን እኔ እንደውም አሪፍ ግጥም አዘጋጅቼልሃለሁ። ይኸውልህ አሽ፣ እንኳን የመጨረሻ አሪፍ ግጥም ይኸውልህ፣ ለአንተ ብሎ ነው። ይኸውልህ ርዕሱ በባዶ ርዕስ። አንተ ቆይ፣ የእሱ ቆይ፣ የአንተ ግጥም ከመች ጀምሮ ነው ርዕስ ያለው ነገር ነው? እንኳ አንተ እኳ አይግባ። እደግመዋለሁ፣ በባዶ በባዶ አደረገ መጠጣ ፍዞት፣ ታሜ ፈዞ ቀረ ጆከሩን ስቦት። ኧረ ወይኔ በሽታ ይሳብ እናቴ መነሻ ሀሳብ እኮ ነው። ከአንተ ጋር ምን ያገናኘው? እና እልሻለሁ ሜሪዬ፣ ዛሬ ታማኝ በማጽናናት ሙሉ ቀን ስራችን ፈተነዋል። ብታይ ሜሪ፣ ምን ሆነሻል? ምንም። ግን ጆኒ፣ ሴተኛ አዳሪዎች እኮ በጣም ነው ራሳቸውን የሚጠብቁት። ደግሞ እኮ ወደው አይደለም እዚህ ስራ ውስጥ የሚኖሩት። ቢሳካላቸው ስንት የሚያስቡት ነገር አለ። ግን አንዴ እዚህ ስራ ውስጥ ከገቡ በኋላ ለመውጣት በጣም ከባድ ነው ያሉ። ስለ ሴተኛ አዳሪ እኮ ጥናት ያጠናሽ ነው ማለት ነው? በጣም ነው ታዝኝላቸው ማለት ነው? በጣም። ይልቁንስ እሱን ተይውና ፈልጋለሁ ብለሽ ነበር። ዛሬ እኮ ደላላው ቤት እንዳገኘልኝ ደውሎ ነገረኝና እና ሄደሽ አየሽ? ቆንጆ ቤት ናት፣ ለእኔ በጣም በቂ ነው። እና ምን አሰብሽ ጆኒ? ቤቱን እጄ ሳየው አንተ ቤት ከአንተ ጋር ያሳለፍነውን እና ያደረክልኝን ሁሉ ሳስብ ነበር ጆኒ። በጣም ወዳለሁ ግን ራሴን መፈተን እፈልጋለሁ ጆኒ። እስከዛው ድረስ እየተረዳዳን ሁለታችንም ሴቭ ማድረግ። ሴቭ ማድረግ? ቤት እየተከራዩ ነው ሴቭ የምደረግ? እሺ፣ አላጨናንቅሽም። ግን ሜ አስብበት። እሺ፣ አስብበታለሁ ጆኒ። ደግሞ ነገ ከስራ ስትወጡ ታማኝ ነው ቤት ይዛ ሆና አሁን የምርመራ ጊዜው እስኪደርስ ድረስ በጣም ስለሚጨናነቅ አብረን መሆን አለብን። እሺ፣ ያቺ ምን ወዳት ምስር ሰርተሽ ጠብቂ። እሺ፣ ምንም ችግር የለም። አንቺ እንዴት ነሽ? ጆኒዬ በጣም ደህና ነው። ኧረ አልነገርኩትም። ሄሉዬ ለጆኒ ሴተኛ አዳሪ ነበርኩ ብሎ መናገር እንዴት እንደከበደኝ። ፈረሰኛው ጎርጊስ አጅሪ እዛው። እሺ በእናት እኔ እኮ ከነገ ዛሬ ነግረዋለሁ እያልኩኝ ጨንቆኝ እኮ ነው። ነገ ተነግሪያ ምንሳ በእናት ይው ልነምን አትረዳ ከነገ ዛሬ ለም እባክህ አንተ እንኳን ተረዳኝ። ምን ሆናችሁ ቆዩች? ታክሲ የለም ነበር ጆ አለሽ ቁጭ አሉ እጇ አንተ እኔ ግን ነግረዋለሁ እነግረዋለሁ። አዎ እንደ መኪና ሞተር በትነዋል። ታጠብ እንጂ ምን ነው?
በጣም እንጂ ባለሙያ ነሽ ለካ። ቀላል ባለሙያ ነኝ። ይህን የመሰለ ወጥ ሌላሱ ሳይቀምሶ ሊመቋሴ በጣም እድለኛል። አልተቀመሰ እንደውም ለዚህ እራት የሚሆን አሪፍ ግጥም አለ። ስለ ሳሙና ነው? ይህም ሳሙና አይ እኔና ሽ የምንታጠብት ይሁን የገራ ሳሙና ስለ እሱ ካጋጠመ አራሹ በፈጠረ በቃ እኔ እነግርሃለሁ። አንተ ምን አገባህ? ለምን ያገባኝ? ጓደኛ የለም የእኔስ ጓደኛ አይደለም? እና በፍቅር በአራቱ ገባል ማን ሊያወጣው? ይህ እነግርሃለሁ አለች አይደለም? እሺ መቼ መቼ? ለምን አልነግርህም? መቼ መቼ? በቃ እነግርሃለሁ እኮ ትነግራለህ። ከአራት በኋላ ካርታ ነጫ አይኔ እናሽ እኮ እንሄዳለን። የሆነ ቦታ ምን ሄድበታል አይደለ? አዎ እናንተም መነጋገር የሚገባቸው ጉዳይ አለ። ይህ ምን ጉዳይ? ያው ስለ ፍቅራችሁ ምናምን እንግ ያሁን ጀማሪ ፍቅረኛሞች አይደላችሁ? ብችም አንተ ትረዳኛለህ ብዬሽ እኮ ነው። ማታ ራሱ ልነግረው ፈልጌ በፍጹም ድፍረቱን አጣ። ዝም ብለሽ ቶሎ ብትነግሪው አሪፍ እኮ ነው። የቆየ ሲሄድ ይበልጥ ነው እንትን እንዳይል። እንዴት ስላደርግ ግን ጊዜ ሳሰጭ ቶሎ ብትነግሪው አሪፍ ነው። ኧረ እሺ አጅሬ ቁጭ በል ብሎታል። ስሚ ነገርሽው? አልነገርኩት። ለምን? ከፈራሽ ማን ይነግረዋለሁ? አንተ ያማሃል እንዴ? ምን እንደም ያመኝ? እንዴት ካንተ አፍ ይሰማል? እና ከማን አፍ ይስማል? እኔ እናንተ ከሱ ቀድመን ማውቃችን እንደውም ነገሩ እንዲደብረው ነው የሚያደርገው። ይኸውልሽ አሁን ካልነገርሽው አይኔ እያየ ጓደኛዬ ሊማሊሞ ገደሉ ሲወድቅ ማየት አልፈልግም። ገደሉ በቃ ዛሬ እነግረዋለሁ። ለትንሽ ወራትም ቢኖር የነበረኝን ደስታ እንዳላጣ ፈርቼ ነበር። ግን ለሁሉም እግዚአብሔር ያውቃል። አመሰግናለሁ። እሺ ታማኝ እንዳስቸገረ ብታይ። ታዲያ ምን ልስራል? ቤት ያፈራው ምን ሆንሽብኛል? አንቺ በጣም ቀልጧል። ጃኒ የደበኩ ነገር አለ። እባክሽ አውቄዋለሁ። እማል ምን አይቼሻለሁ። ደግሞ ምንም ማለት አይደለም። ኮምፒውተር ቤት ስትማሪ ነው? እኮ እራባችሁ ኢንተርኔት ቤት ነው የምሰራው ምናምን ብለሽ የፎገርሽኝ እረሳሽ? ግን ምን ነበር ምሳሌ? እሱን እኮ ነው ልነግርህ ነበር። ነገርኛት አለ በፊት የነበረው ማንነቴ አሁን ባለን ፍቅር ላይ ችግር አይፈጥርም አይደል? ትወደኛለህ? ትጠራጠሪያለሽ? እወድሃለሁ። ስለዚህ ግድ የለሽም ንገሪኝ። ቡና ቤት ነበር የምሰራው። እስከ ዛሬ አልነገርሽኝም።
ምን ማለት ነው ፈራው? አሁንም እናሽብር ቀድሞ እንዳይነግሩ ብዬ ነው ነገርኩ። እነሱም ሰምተዋል? እዚህ ቤት ስገባ ይህን ያህል ጊዜ እቆያለሁ ብዬ አላሰብኩም ነበር። ከዛ በኋላ ወደድኩ። እንደምንም ብዬ እነግርሃለሁ ብዬ ሳስብ ስለኛ ያለህ አመለካከት በፍጹም ጥሩ አይደለም። ሽኑላድ ቢያንስ በሁለት መቶ ብር ሰው ቤት ተቀጥሮ መስራት እየተቻለ ቆሻሻ ነው። ቆሻሻ አትበለኝ። ቤት ፈልጎ ላገኘልሽ ደላላ ደውልሽ ነገር አሸበር። አቤት አቤት። ያው ስሜ አሸብራለሁ አሽባላለሁ። የሰጠኸኝን ዲሞ አዳምጫለሁ። ዲሞ አልባል እንዴ? ዲሞ ትኛለሽ? እንደስ ማለት ፈልጌ አይደለም። እና ዲሞ ማለት ምን ማለት ነው? ምን ትፈልጊ? ዲሞ ማለት ማንኛውም ሙዚቀኛ ሙዚቃ ከመስራቱ በፊት የሚያመጣው ሳምፕል ሲዲ ዲሞ ነው። አሁን እንዴ አውቀዋለሁ እኮ። ደግሞ ያለ ሙዚቃ መሳሪያ ነው የሰራው። አዎ ምንም የሙዚቃ መሳሪያ ቀርቶ ምንም ድምፅ እንዳይገባብኝ ብዬ ቤቱን ራሱ በሯን በፍራሽ በብርድ ልብስ ጥቅጥቅ አድርጌ ዘግቻት። እንግዲህ ያው የአበሻ ጎረቤት ታውቂዋለሽ አይደል? ገና ብዬ ስል መጥቶ በሬን ኮኮል። ይህም ሁሉ ተጠንቅቄ ነው የሰራሁት። ወደድሽው? ዛሬ እንኳን የጠራው ከአንተ አድመት ለመስማት ፈልጌ ነው። እና ዝግጁ ነህ? አዎ ዝግጁ ነው።
መጠኑ ስንት ነው ፍቅራችን? ውዴ ልጠይቅሽ እስቲ አንቺን፣ ስንት ነው መጠኑ ጥልቀቱ ከሰማይ እርቀቱ ከአባይ ስፋቱ? ይኸውልሽ ወደ ሙዚቃ መቅዲ፣ ወደ ሙዚቃ እንድገባ ከገፋፉኝ ሰዎች አንዱ 50 ሳንቲም ነው። ለእሱ ደግሞ ከእኛ ሀገር ሙዚቃ ጋር ቀይጬ የዘፈንኩለት ዘፈናል የባህል እሱን አንዴ ልትፈልልሽ። እሺ፣ እግዚአብሔር ያክብርልኝ። ውዝዋዜም አለው። ሀምሳ ሳንቲም ያላችሁ እስቲ እንያችሁ፣ ድፍን የያዛችሁ ልዘርዝራችሁ፣ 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 ልዘርዝራችሁ። ምን ነው? እሺ፣ አንድ ብቻ በእንግሊዝኛ ከአማርኛ ጋር ቀላቂ እየዘፈንኩ አዘፋኝ። በቅዱስ ያሬድ በዜማ ደራሹ በቅዱስ ያሬድ በቅዱስ ያሬድ አጥንት ይዤሻለሁ። በቃ ሪሚክስ ብቻ የሰራኋት እሷን ብቻ ልበል ልስፈን። እሺ፣ እግዚአብሔር ያክብርልኝ። Something told me, ah, oh, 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 salasbeu karicha idellem tumi, unatenno, forget to love, no, tumi. ቁጭ በል ቁጭ በል። ምን ነው ጮኩኝ? ቁጭ በል። ጎረቤ በጠበጥኩሽ? ወረድ አድርጌ ልስጥ። ቁጭ በል። ቆይ ግን አሸብር፣ የመጨረሻ ምኞት ዘፋኝ መሆን ነው? አዎ። ምን ነው እንዴ? ድፍረት ያበላል ድመት ይባል የለ እንዴ? እንዴ በእኔ ላይ ነው እንዴ የምትበረችው የምትበረቱት? ማንኛውም ኢትዮጵያዊ ዘፋኝ አይደለም እንዴ በድፍረት የሚዘፍነው? ለመሆኑ መደበኛ ስራ ምንድን ነው? መካኒክ ነኝ። መካኒክ? አዎ፣ እሱ ነው ስራ። ሰው ዲሞ ትያለሽ? ዲሞ አንቺ ነሽ። አንቺ ደግሞ ሁለት ዲሞ ነሽ። እሱ እዛ ይቆዝማል፣ አንተ እዚህ ትቆዝማለሽ። እኔ የት ሄጄ ይቆዝ? አንተ ደግሞ ምን ተነካ? እንዴት ምን ተነካ? እንዴ ከዚህ በኋላ ሙዚቃ የሚባል ነገር እንዳታይ ብላኛለች። እዛው ገራዩ ውስጥ ሄድና ሞተርን አውርድ፣ እንኳን ሙዚቃ ልትሞክር ፉጨት እንዳታይ ብላኛለች። አይዞህ፣ ተስፋ እንዳትቆርጥ። ማን እኔ? ዲህ እኔ አሹ ተስፋ አልቆርጥ። እናንተ ቁረጥ እንጂ እኔማ ፀጉሬንም አልቆረጥ እንኳን ተስፋ አልቆርጥ። ታሜ እንዴት ነው? እንዲህ ታሜ ታሜን አታውቀውም። በቃ ታሜን አታውቀው። እኔ ማለት በቃ ጸሎት ደስ ይሆናል። አያራሳ እንዲህ በቃ ያልከኒ ሲት ሲት ምናምን የማዳያ ቀረ። አሁን በቃ ገዳም ሆኗል ቤታችን። ትንሽ እኔ በጠብጠዋለሁ እያልኩ እኔ መሰለኝ ገና እያንኮራፈው በጠብጠው። ታሜ ቶ ቆይ፣ አንተ ሚሮን አግኝተህ ታውቃለህ? አሹ የመጨረሻ በሰራሁት ስራ ተዘዝቻለሁ። ምንድን ያደረገው? ቤቴ ድረስ የመጣልኝ እኔ ሲሳይ ገፍቼ ማባረሪ። አሺ አግኝቼ ይቅርታ ብጠይቃት ምንኛ ደስ ባለኝ ነበር። ይቅርታ ለመጠይቅ ይህን ያምነት መንገድ ላይ ስታገኘት በቃ ይቅርታ ማለት ነው። ምንድን ችግር አለ? ልክ እንደዚህ ያደርሰ በጣም ይቅርታ። እስኪ እግዜር ያውቃል። አስታወስከኝ፣ እንደውም የእግዚአብሔርን ስም ስጠር አስታወስከኝ። እርሱ ታማኝ ይላል። ታማኝ እግዚአብሔር ታማኝ ነው። ታምር የሚሰራ ጸሎትን ይሰማል፣ ጓደኛ ያትፋል። አመሰግናለሁ። ለአንተ አልነበረም እኮ እንዲህ ለታሜ ነው። ምን ሆነሃል ልጅ? ምን ሆነሃል? ከእግዚአብሔር ጋር ተጣልቼ። ለእግዚአብሔር ምን ይሳነው ነው ልጅ? እሱማ ምንም አይሳነው፣ ግን የኔ በዛ። ዋናው ከልብ መጸለይ ነው። እሱ ይቅር ይበለኝ እንጂ እንዲህ ሴት የተባለ ፍጥረት የደረሰበት አልደርስም። ኃጢአትም ተለማምደው ነው ልጅ። ብቻ ቢሆንም ንስሐ ግባ።
አራባ እኔ ጉድጓድ ገባለሁ ችግር የለም ለሱ እቺ እዩ ደሞ ሰውነቴ በጭንቀት አለኩ ካልሲ ራሱ ሰፍቶኛል ደሞ ኮ በሴተኛ አይደል ይሁን እዩ ልጅ ጌታችን ደሞ ተሰቀለው ለሁሉም ለሰው ዘር እንጂ ይሄኛው ሌባ ነው ያቺኛው ዘሙት ነች ብሏል አይለይ እና ጌታችን ማህሪ ስለዚህ አሁንም ሰዓት የነገ ውጤቴ ከተስተካከለኩ በቃ በምንም እንዲያለቅጥ ዩኒቻ እንዴት ሴታ ገባሉ ከሷ ጋር በቃ እስከ መጨረሻ ልኖር ነው ጎሽ አይዞ አይዞ ሜሮ ኮምፒውተር ቻርጅ ቀስቀስቀስ ፊደሎቹ ዳይሬክቱ ምን ልሰራ መጣ አንቺም ፈልጌ የመጣው መስሎሽ ከሆነ በጣም ተሳስተሻል እና ታዲያ እዚህ ሌላ ምን ልሰራ ተመጣለ ይልቁንስ ቢሮ ለቀውጣ ደንበኛ እንዲያርግሽ ማስተናገጅ ተባልሽው አሪፍ አሪፍ መኪና ነው ያላችሁ ያ መካኒኩ ወይ ፍሬንድ ስትል አይመጨረሻሽ አይመጨረሻሽ ናልከው መጨረሻይማ በጣም ነው ያማረው አትሊስት ለሰው ልጅ ክብር ያለውን ሰው ነው ያፈቀርኩት ይብላኝ እንጂ ላንተ ይብላይ ላንተ አልሰማሽም እንዴ ምኑ ላገባከው እውነት እንዴት አይነት አሪፍ የቤት ልጅ ያገኘው መሰለሽ ኦ እንዶም ሷንቺ ደውለሽ ሄሎ አው ጊቪ ጊቪ ዘው ልክለሽ ከሳምንት በኋላ ሚስቴ ማለት ነች saying she a gold digger but she ain't messing with no broke niggas now I ain't saying she a gold digger but she ain't messing with no broke niggas get down boy she been going to go tai go ma fait ça puis mesela oh my god and this ndede nake no atro yili nabe it's okay just get down me hi tares and is it passing to church yet on the አንተ ስለምን አትመረመር? ለምን? ራስከ ለማወቅ እኔ ብለኝ እንዴ? አልመረመር። እንዴን ታመንስ ዘን ዘይናን ሰማ ውጤቱ ምንም ቢሆን ያለፈ ህይወቴን የሚመስል ቀን ማሳለፍ አልፈልግም የትላንት ህይወቴን እንዳለ ግን ጆን እናንተም ታግዙኛላችሁ አይደል የሜሮንም ችግር እኮ ይሄ ነው ትላንት ሰላም ነው ውጤት ደርሶላል አንገ ጆን
የሁላችንም ትላንቶች ደስ የሚሉ ላይሆኑ ይችላሉ። የትላንት ታሪክ ሁሉ የሚደገም አይደለም። ካንተ ጋር በነበርኩበት ጊዜ በጣም ደስተኛ ነበርኩ። It's a celebration.